ኤሪያ ነው ብሎ ነው መስክሮላቸዋል። መሬት ልማት ማኔጅመንት ጋር መጥቶ ያልመለስ ነው ነገር ካለ ግን እንይ። አሁን ያልከው ነገር ለኔ አዲስ ነው። እንዴት መጥቶ ሊፈጠርላቸው ቻለ? ተፈጥሮ ከሆነ ለምሳሌ ወንጀል ነው። ጆሮ ዳባ ልበስ ተብሎ እየወደመ ነው ያለው። የተበላሸ ነገር የለም። ይታጠር ዝምታው ስለምን አዋጁ ይህንን ይደግፋል? የመሬት ማኔጅመንቱ ህግ ይህን አይደግፍም። የማረጋገጫ ካርታ ሲሰጥ የት ነበረ ክፍለ ከተማ? አርሶ አደር አይደለም ብለን እንዲናይ ልናደርግ የምንችልበት እድልም አሰራርም የለም። እኛ መብት የተፈጠረበት ቦታ ላይ ትክክል አይደለም የሚል አቋም አለኝ። ይሄን መንገድ እንዳልነከው አረጋግጫ። ሁለተኛ ካርታ ተዘጋጅቶላቸዋል። ለምን አስፈለገ እንደዚህ መደረጉ እኔ አላቅም። ስህተት ነው ተብሎ ይታለፋል ወይስ ይታረማል? ስህተት ነው ተብሎ ይታረማል። ጸረ ሙስና ደግሞ ጽፎላቸዋል። ጸረ ሙስናማ የመጠየቅ ስልጣን አለው። አዲስ አበባ ከተማ ከጥቂት አመታት ወዲህ በመሬት አስተዳደር ላይ ከፍተኛ ችግሮች መኖራቸውን አስረጂ መረጃዎች በየጊዜው ይወጡ ይገኛሉ። በከተማው ውስጥ ያሉ የመንግስት ክፍት ቦታዎችን በአግባቡ ይዞ ለሚፈለገው ዓላማ አለመዋል ደግሞ ያለውን ችግር ሰፊ እንዲሆን አድርጎታል። በዛሬው የአይናችን ፕሮግራም ከአርሶ አደር መብት ፈጠራ ጋር ተያይዞ በቦሌና በንፋስ ስልክ ላፍቶ ክፍለ ከተሞች የተከናወኑ ህገወጥ ተግባራትን እንመለከታለን። በቦሌ ክፍለ ከተማ ወረዳ 7 ልዩ ስሙ አለማየሁ ህንጻ ጀርባ 3960 ካሬ ሜትር ቦታ አቶ ፈንታ ባዬና ወይዘሮ አሰገደች ለተባሉ ሰዎች ቀድሞ በአርሶ አደርነት ሲጠቀሙበት የነበረ ቦታ ነው በሚል ያረንጓዴ ቦታን ለአቶ ፈንታ ባዬ ቤተሰብ 2 ካርታ እንዲሁም ለወይዘሮ አሰገደችና ልጃቸው የባለቤትነት ካርታ ተሰጥቷል። አርሶ አደርነታቸው የተረጋገጠውም በወረዳው አስተዳደርና የአርሶ አደር ኮሚቴ ነው። በደርግ ጊዜ የነበረ ቦታ ነው። ይሄ ህዝብ የሚጠቀምበት የነበረ ቦታ ነው። ከዛ ተዛቀጠለ ኢህአዴግ ሲገባ 4 ጊዜ ታጠረ። 4ም ጊዜ ክፍለ ከተማ ላይ ተመላልሰን እስከ ክልል 14 ሄደን እስካሁን ድረስ አቆይተነዋል። አሁን ግን በክፍለ ከተማው አይዞህ ባይነት ወረዳው ነው የሸጠው። ወረዳውና ክፍለ ከተማው 97 ዓመተ ምህረት የኔ ነን የሚሉ ግለሰቦች ተነስተው ያኔም ክፍለ ከተማው የእናንተ አይደለም ይሄ ህብረተሰቡ የሚጠቀምበት ነው ብሎ መልሶልናል። በ2002 ዓመተ ምህረትም እንደዚህ ሞከሩ። ለውጥ በመጣ ቁጥር እነዚህ ግለሰቦች እና ወረዳው የኛ ነው የሚሉት። ከ25 ዓመት በላይ እስከ 30 ዓመት ይደርሳል ብዬ ገምታለሁ። በግምት ነው ከ25 ዓመት በላይ። እንዲያውም የሞተው ሰውዬ ባለቤት ነኝ ተብዬው ህግን በመመርኮዝ ጠይቆ ነበር። ሲጠይቁት ግሪን ኤሪያና አቴንሽን ስለሆነ ለማንም ግለሰብ አይሰጥም። ውበትና መናፈሻም ማስረጃ ሰጥቶናል። ይሄ የሚያመለክተው ግሪን ኤሪያና ሃይ ስቴሽን ከፍተኛ የኤሌክትሪክ መስመር ማስተላለፊያ ነው ብሎ ነው የሰጠን። አንድ እንደገና ደግሞ መሬት ልማት ባንክ ይሄ ቦታ ለእኔ በኩል የሚያሳየኝ ግሪን ኤሪያ ነው ብሎ ነው መስክሮላቸዋል። መስክሮ ለዚህም መልስ አላመጡ። ግሪን ኤሪያ ነው አይደለም የሚለው ነገር እኔ አሁን ምሰራው በወረዳው ነው። የወረዳ የራሱ ባለሙያ አለው። የአርሶ አደርም አለው ባለሙያ። የተፋሰስ አለው። ግንባታ ፍቃድ አለኝ። የክፍለ ከተማ ሳይሆን እነሱ ነው ይዤ የምወርደው። በእናንተ ወረዳ በዚህ በተፋሰስ ልማት በተባለው ጽህፈት ቤት የአንድ ዓመት ውል ለነዚሁ ለህብረት ማህበር ለተባሉት አንድነት ህብረት ማህበር ለተባለው እንዲያለማ የተሰጠበት ማስረጃዎች ባሉበት ሁኔታ ለነዚህ ግለሰቦች ተነስቶ ተሰጥቷል ነው እያሉት ያሉት። ስለዚህ መሰጠት ነበረበት። ፕላኑ አያሳይም በሚል ነው የወረዳው ያስቀመጠው። ነው እኔ ደግሞ ያሳያል እያልኩት ነው። ይኸው መረጃዎች እያሳዩት ያሉት መረጃዎች። ከተማ በዚህ ደረጃ ከሆነ እንደገና ኤክስትራ መሄድ አለብን የሚለው ነገር በዛ ደረጃ እንሄዳለን ነው። ይሁን እንጂ ቦታው ግሪን ኤሪያ ስለመሆኑ የክፍለ ከተማው ተፋሰስ ልማትና የክፍለ ከተማው መሬት ባንክ መረጃዎች የሚያሳዩ ሲሆን፣ ወረዳውም ቢሆን ቦታው ለአረንጓዴ መናፈሻነት አገልግሎት እንዲውል ለማድረግ የአካባቢው ነዋሪዎች እንዲያለሙት ታህሳስ 2 ቀን 2010 ዓመተ ምህረት የስምምነት ውል ፈጽሟል። እዛ ቦታ ላይ ይሄ ቦታ ካሳ ያልተከፈለበት የነሱ የሆነ መሬት ነው አይደለም ነው እንጂ ሊያናገር የሚችለው የለማ ሰፈር ስለሆነ አንድ አርሶ አደር መሀል ላይ እንዳይገኝ አይነት ኮንሰፕት የሚችል ነገር አይደለም። ግሪን ኤሪያ ነው ሰው ቦታው። በዚህ ቦታ ላይ 6 ቢያጆ ድንጋይ የኮሚኒቲ ፖሊስ ተራክፎ ግንባታ ሊጀመር ባለበት አሸዋ ተራክፎ ያለበት አካባቢ መሆኑን እናንተም ስትወርዱ አይታችሁታል፣ ተመልክታችሁታል። ግቢ ውስጥ አለ።
ይሄ ለኮሚኒቲ ፖሊስም ጭምር። ስለዚህ ይሄ ግሪን ኤሪያና ለኮሚኒቲ ፖሊስ ተብሎ ተዘጋይቶ ቀድሞ የነበረን ቦታ ባንዴው ተነስተ ያርሶ አደር ነው ብሎ መስጠት እንዴት ተቻለ? ወረዳዎች የሚጻፉበት የነሱ መሆኑን ያረጋግጡበት የወረዳ አርሶ አደር ኮሚቴ አረጋግጦ የላኩበት እና አቶ ገመቹ ምትላቸው እና አቶ ድረጀ እንደዚህ ማስተሉት። ስለዚህ ይሄን መነሻ አርጎ ካሳ ያልበሉበት ስለሆነ የነሱ ነው ተብሎ ይተዋል። ስለዚህ አሁን የጠየቀኝን ጥያቄዎች በሙሉ አንድ በአንድ አሁን እዚህ ለመልስ ለምችልበት አግባብ አይኖርም። አግባብ አይኖርም ማለት መረጃው ስለሌለኝ እንጂ መረጃ ቢኖርኝ ፎርሹር እዚህ ይሰጣል ያለኝ። ግሪን ኤሪያን መብት መፍጠር ይቻላል? ግሪን ኤሪያ በፕላን የተቀመጠን መብት መፍጠር አይቻልም። ግን ግሪን ኤሪያ ስለመሆኑ እነዚህ ጽፈት ቤቶች የክፍለ ከተማው ተፋሰስ ልማትም ይሁን አጠቃላይ የወረዳው ቤቶች ኮንስትራክሽንም ጭምር እንደገና ባንክ የክፍለ ከተማው ባንክ ጭምር የጻፉት ደብዳቤ ይሄው እጄ ላይ አለ። ስለዚህ መፍጠር በማይቻልበት ኤሪያ ላይ መብት ተፈጥሯል የሚል ነገር አለው ማለት ነው። ስለዚህ እሱ ነው የማጠራው። በፕላን ለአረንጓዴ ቦታ እኮ ከፕላን ኢሾቻችን አንዱ ነው አለ። ይሄው በፕላን ኤክስ ዋይ ኮኦርዲኔተር ጭምር ተገልጾለት ይሄው በክፍለ ከተማው ተፋሰስ ልማት ቢሮ ይሄ ግሪን ኤሪያ ስለመሆኑ ኤክስ ዋይ ኮኦርዲኔተሩን ጭምር ይሄው ማየት ይቻላል። ስለዚህ ይሄንን እኔ አላጠራጠር ምክንያቱም ኤክስ ዋይ ኮኦርዲኔት ከሆነ ኤክስ ዋይ ኮኦርዲኔት ያው የሌለው መሬት የለም። የወረዳው የአርሶ አደር ኮሚቴዎች ናቸው የተባሉ አካላት ስራቸው የማይገመገምና የሚሰጡት ምስክርነት የተጭበረበረ መሆኑን ሰነዶች ያስረዳሉ። የነበሩ አርሶ አደሮች ናቸው። የአርሶ አደር ሂስትሪን የአርሶ አደር ልጅን በደንብ ያውቃሉ። በሚል የተመለመሉ ናቸው ነው። በምን አይነት መልኩ ተሰራ የሚለው ጥርጣሬ ከሚያነሱ ነገሮች አንድ የተመለከትኩት ነገር ምንድን ነው? ከነዚህ ከአምስት የአርሶ አደር ኮሚቴ አጣሪ ኮሚቴዎች መካከል አቶ ገመቹ አያሉ የሚባሉ በነ ፈንታ ባዬ ወይንም ደግሞ በነ መስከረም ፈንታ ጉዳይ ላይ ያልተማሩና በጣት አሻራ የሚፈርሙ ሆነው ሳለ በነ አሰገደች ታደሰ ጉዳይ ላይ ደግሞ እኚህ ሰውዬ አቶ ገመቹ አያሉ የሚባሉ ሰውዬ በጣት ፈራሚ ወይንም ደግሞ በስክሪፕቶ ፈራሚ የተማሩ ግለሰብ ሆነው ቀርበዋል። ስለዚህ ምን ማን ናቸው እነዚህ ሰዎች? እነት እነዚህ ሰዎች የፈረሙበት ያረጋግጡት ነገር ነው የሚለው ላይ ችግር ወይንም ደግሞ ክፍተት መኖሩን የሚያሳዩ ነገሮች ናቸው። አሁን ያልከው ነገር ለኔ አዲስ ነው። በዚህ ደረጃ አልመጣልኝም። አንድ ግለሰብ ባሻራና በዛው ማማራ ይያየውትኩ አው ገመቹ አያሉ እዚህ ጋር በጣፋራ በዚህ ደረጃ በሁለት አይነት ከሆነ እዚህ ጋር ደግሞ በስክሪፕቶ ፈራሚ ኮሚቴው ትክክል ነው አይደለም የሚለው ነገር አልገመገምኩትም በራሴ አልገመገምኩም። በነበረውን እያስኬድኩ ያለሁት እንዲህ አይነት ክፍተቶች ካሉ ደግሞ እስኪ ቆም ብዬ እኔም ሊያው ችግሮቹ ካሉ ማለት ነው። ይሄ አንዱ ለኔ መጋር ስለሆነ ማለት ነው። ምን ይሄ ክፍተት ማኖሩን ዛሬ ነው ማየው። በኮሚቴዎቹ ተረጋግጧል የተባለው የመሬት ባለቤትነትም የይዞታ አስተዳደር አገልግሎት አሰጣጥ መመሪያ ቁጥር 12 ህዝባር 2004 ዓ.ም ተመረተ ከሚያዘው ውጪ በ1997 ዓ.ም ያልያዙትና የቤት ግንባታ የሌለው እንዲሁም በላይን ማፕ ወይንም ደግሞ የመስመር ካርታ ላይ የማይታይ መሆኑን የአይናችን የመርመራ ክፍል ለማጣራት ይችላል። 2004 የሚለው አለ እንደገና መመሪያዎች አሉ 17 18 አሉ። መብት ፈጠራ ጋር ተያይዞ ከነሱ ጋርስ የሚቃረኑ አይደሉም? ዝም ብሎ እየተሰጠ አይደለም ወይ መሬት? በሶስት ሰዎች በአራት ሰዎች ምስክርነት ለስራ አስፈጻሚ ይቀርባል። ስራ አስፈጻሚ አፕሮቭ ያደርጋል። መሬት ያንን አይመለከትም። ቀጥታ አርሶ አደሮች ናቸው የሚል መብት እየተፈጠረ አይደለም ወይ? አንዳንድ ክፍተቶች ስለታዩ ነው። በነገራችን ላይ የመሬት ልማት ማኔጅመንትም ይሄ አሰራር አያስኬድም። ሙሉ በሙሉ ለአርሶ አደር ኮሚቴዎች ሰጥቶ መሬትን የከሌ ነው ይሄ የከሌ አይደለም ብሎ ባመጡት ብቻ የወረዳ ዋና ስራ አስፈጻሚ ደግሞ አፕሮቭ ያደረገ በላከው ብቻ መብት መፈጠሩ ፌርም አይደለም። የግብር ተፈጥሯል እኮ ግን አይደለም። አይ አሁን አሰራሩን የቀየራችሁት ማለቴ ነው። መጀመሪያ በዚህ ረገድ የተፈጠሩ መብቶች አልመከኑም አይደለ? ካርታዎቹ አልመከኑም። ስለዚህ መብቶቹ ተፈጥሯል ማለት ነው። አዎ አንድ ወዲያኛው ግቢ አለ አንድ ወዲያኛው ግቢ አለ ሲታጠር ዝምታው ስለምን ዝምታው አይደለም። በዚህ ስቴፕ ከመጣው ጀምሮ ይሄን አክል መሄድ እንደው ተሻለ ነው የሚል ነገር ነው መያዝ ያለባችሁ እናንተ ራሳችሁ ማለት ነው። ምናልባት ልጆቻቸው አሉ እዚህ ውስጥ ለወይዘሮ አሰገደች የተፈጠረላቸው መብት የተፈጠረላቸው ቦታ 247 ካሬ ነው። እዛ ጋር እንደተመለከተው ካርታው ላይ እንዳየ እሷቸው ሰፊ ቦታ ቀድሞም የነበራቸው ቢሆን ኖሮ ለእሳቸው 500 ካሬ ይሰጣል። 18 ዓመት የሞላው ልጅ ካለ ደግሞ 150 ካሬ ሜትር ይሰጣል ነው የሚለው። እሳቸው ሰፊ ቦታ ስላልነበራቸው ያላቸው ቦታ ተለክቶላቸው 247 ካሬ ነው የተሰጣቸው። ስለዚህ ለልጆች የሚሄድ ነገር አይኖርም ማለት ነው። እዚህም ላይ ሲረጋገጥ እንደዛ ነው የተረጋገጠው እና ይሄ ባልተረጋገጠበት ሁኔታ ልጆች የሚል ነገር አይካተትም። ስለዚህ እነዚህ ሁለቱ ግለሰቦች 3960 ካሬ አጥረዋል ማለት ነው በሚለው የሚያስረዳው መረጃው የሚያሳየው።
ስለዚህ ይሄ ሲታጠር ለምን ዝም አላችሁ? ምንድን ነው አሁን ስም ተወስዶ ማለት አሁን ነገር አሁን የነገርኩም መሰለ ቦታው ሲሰጥ አልነበርኩም እኔ ታቋለ አሁን ኤክስትራ ሄጄ ይሄን ማስረጃ አምጥቻለሁ። ከዛ በኋላ ያለው 3600 900 ስለሳው ካሬ እንዴት ተሸነሸነ የሚለው ነገር አሁን መረጃ መውሰድ ይተበቅብኛል። እኔ አሁን በልጆቻቸው ነው በራሳቸው ነው ተርፈን ያዙት የሚለው ነገር ገና ወርጄ መጠየቅ ይተበቅብኛልና በዛ ደረጃ እንድትይዘው ነው። አቶ ፈንታ ግቢ ውስጥ 1500 እና 150 ካሬ ሜትር ተፈጥሯል። ኢቭን በፕሮሰስ ላይ ያለም አለ የሚል ነው። አትክልቶች ጋር አትክልቶች አሉበት፣ ዶሮ የሚረባበት የተለያዩ ነገሮች አሉበት። ኤሪያ ይቻለው እንዳላችሁትም የሁለቱ ተካቶ ወደ 3000 ሊሆንም ይችላል። 3960 ካሬ እንዴት መብት ሊፈጠርላቸው ይችላል? ይሄ መብት ሊፈጠር እኔ አሁን እንዳልኩ ማየት ተጠበቅብኛል፣ ግን ሊፈጠር አይችልም። አሁን ይሄ ተፈጥሮ ከሆነ ለምሳሌ ወንጀል ነው። 3900 አይደለም ለአርሶ አደር 500 ለአርሶ አደር ልጅ 150 በቂ ሆኖ አይደለም፣ ግን መመሪያን መጠበቅ ግድ ስለሚለን ነው። ይሄን መጠበቅ ግድ ነው። ከዛ ውጪ ለአንድ ግለሰብ ከ500 ካሬ ሜትር በላይ መብት ተፈጥሯል ማለት ከተማ ላይ ወንጀል ነው። በቃ እኮ ወንጀልማ በጣም ወንጀል። እሱን ማየት አለብን። ፋይሉን እናስወጣለን እናያለን። ከአርሶ አደር ኮሚቴ የመጣውን እያንዳንዷን ነገር ፕላስ እዚህ መብት የተፈጠረውን ቀድም እሺ፣ እርሶ ሲወርዱ ቦታው ላይ ሲወርዱ ወደ 6 ወደ 5 ቦታ ተከፍሏል ቦታው? አዎ ነው ነው ቤቶች ናቸው ያሉት። አዎ ቤቶች ቤቶች አሉ። አትክልቶች፣ ዶሮ ቤቶች ምናምን። ግን ወጥ ቤት አንድ ግቢ ነው። አዎ ግቢ ነው። ለሁለት ሰዎች ነው የተፈጠረው መብቱ። ስለዚህ ኖ እሱ ላይ ሰት እንደነበረ አይ በጋራ መብት ተፈጠረ ማለት ሁለት ሰዎች አሉበት ማለት ነው። መብት ካልተፈጠረ መታጠር የለበትም ማለት ነው። የታጠረ ቦታ ላይ መብት ይፈጠራል። በጋራ 3900 ታጠረ ማለት ለሁሉም ቦታ መብት ተፈጥሯል። አለበለዚያ ደንብ ማስከበርም መሬት ልማት ማኔጅመንትም ያንን ቦታ ማስፈረስ አለበት እንደ ህጉ ከሆነ። ስለዚህ የታጠረ ቦታ ከሆነ መብት ተፈጥሮበታል ተብሎ ከሆነ እነዛ የሸማቾችና የኮሚኒቲ ፖሊሲዎች እየተከለከሉ ያሉት መብት ስለተፈጠረበት ነው። መብት ካልተፈጠረበት በዛ ከለላ ውስጥ ሌሎች እየተጠቀሙ ነው፣ ሌላ መብት ሊፈጠር በሂደት ላይ ነው የሚለውን ያሳያል ማለት ነው። ስለዚህ መብት አልተፈጠረም ካሉኝ ለምን ሲታጠር የተፈጠረውን ብቻ ትታችሁ ያልተፈጠረውን አላስፈረሳችሁ? አይ መብት ተፈጥሮበት ነው ከተባለ 3960 ካሬ እንዴት ለሁለት ግለሰብ ለአርሶ አደር ልጆች ተብሎ መብት ሊፈጠር ይችላሉ? ጥያቄ ጥሩ። እርግጠኛ ሆኜ የምነግርህ 3900 ምናምን የተባለው ለአርሶ አደር ለሁለት አርሶ አደሮች መብት አይፈጠርም። ካልተፈጠረ ሲታጠር ለምን ጨርስ። እሱን ከወረዳው ጋር እናገራለን። ወረዳው ይዞታ አስተዳደር ነው። ለም ካርታ የሚሰራው ሙሉ መረጃው ዳምፕ እንትን የሚቀመጥ እርሱም በጥቂቱ ይዞታ አስተዳደር ላይ ስለነበሩ ነው ይህንም ጥያቄ ስፔሲፊክ እያነሳሁት የነበረው። ከአንድ ዓመት በፊት ነበርኩ። ዞሮ ዞሮ አሁን እንደ ተቋም ነው ይዞታ አስተዳደር መሬት ባንክም ደስ ምን ብንል እንደዚ አይደለም። የሰዎች መቀያየር ሊኖር ይችላል። እንደ ተቋም የሚሰራውን ነገር ነው የምናወራው። ስለዚህ ይህን ቼክ ማድረግ ያስፈልጋል። 3900 ምናምን ለሁለት አርሶ አደሮች ፎር ሹር አይሰራም። እሱ አይደለም ቼክ የምናደርገው። ግን መብት ፈጥረን ነው ወይስ መብት ሳንፈጥር ነበረ? በደንብ ቼክ መደረግ ያለበት ምኑን ጉዳዩ ላይ አሁን እነዚህ የተባሉት እኔ የማነሳቸው ኤቪደንሶች አሉ የነገርኩት፣ እነሱን ቼክ እናደርጋለን እያሉኝ ነው። ቼክ የሚደረገው ግን አብዛኛው ከተሰራ በኋላ ነው። ስራው ሳይሰራ በፊት ነበር። እነዚህ ነገሮች በደንብ ቼክ መደረግ ያለበት ቼክ የሚደረጉት ለዛ እኮ ነው። ወይ ወረዳው ስራ አስፈጻሚ አርሶ አደር ኮሚቴ የተጻጻፉት። እኔም እኮ አሁን ለምሳሌ ትናንት ማታ ከወረዳ ከስራ አስፈጻሚዎች የተቀበልኳቸው ዶክመንቶች አሉ። ምንድን ነው ብዬ የተጻጻፏቸው የእነሱ መሆኑን አፕሩቭ አድርገናል ብሎ የወረዳ አስፈጻሚ የላከበት ኢቨን ለእነሱም ለክፍለ ከተማ ለከተማ አዲስ ለእንደት የመሳሰሉት ማለት ነው። ስለዚህ አሁን ሶስት እሱ አይደለም ፖይንቱ። ነገራችን ላይ መታጠሩ ህግ ወጥ እስከሆነ ድረስ ይፈርሳል እኮ ምንም ይሄ እኮ አያናግርም። የከተማዋ የሊዝ አዋጅ 721/2004 እና እርሱን ለማስፈጸም የወጡ መመሪያዎች እንደሚያሳዩት የአርሶ አደሮች ቦታ ለልማት ሲፈለግ ካሳ ተከፍሎበት የከተማ መኖሪያ ቦታ ለአርሶ አደሩ 500 ካሬ ሜትር እንዲሁም እድሜያቸው 18 ዓመት የሞላቸው ልጆች ካሉ ደግሞ 150 ካሬ ሜትር ስፋት ያለው ቦታ የማግኘት መብት እንዳላቸው ይገልጻል። ነገር ግን በወረዳው የተከናወነው ከዚህ ተጻራሪ በሆነ መልኩ 3960 ካሬ በግለሰቦቹ ሲታጠር ወረዳውም ይሁን ክፍለ ከተማው እርምጃ አልወሰዱም። መልማት የማይችልም ቦታ እንዴት አልሙ ተብሎ መብት እንዲፈጠርላቸው ተደረገ? መደረጉ ትክክል ነው ብሎ ያምናሉ እርሱ? ማለት ሃይቴንሽን ላይ ቦታ መሰጠቱ ትክክል አይደለም። ሃይቴንሽን ይሁን አይሁን እነሱ የሚያውቁት ነገር የለም። መሰጠቱ ትክክል አይደለም ነው። ስለዚህ ሃይቴንሽን ላይ እንዴት አድርጋችሁ ግንባታ ፈቃድ ልትሰጡ ነው? ማለት ሃይቴንሽን ላይ አርሶ አደሮቹ ብቻ ሳይሆን ሌላም ቦታ ሃይቴንሽን ላይ ግንባታ አሰጥም ማልማት አይችልም። ባይዘ ሃይቴንሽን ላይ መብት ሲፈጠር
ግለሰቦች ለተጨማሪ ካሳ እና የመሬት ጥያቄ የሚያነሳሳ ስለሆነ አይፈጠርም ይላል። ከዚህ አንፃር እንዴት ሊፈጠር ቻለ? ሱስ ይሄ ተባለውን ይዞታ ሃይቴንሽን የሚነካ ከሆነ ማየት ያስፈልጋል። ከፕላንተር በጣም ኢዚ ነው ማየት እንዳልከው፣ ግን ቤዚክ ነገሩ መንግስት የዜጎችን ደህንነት ለመጠበቅ ሃይቴንሽን ላይ መብት እንዲፈጠር አልፈቀደም። ያሉትም ከሴኩሪቲ አንፃር ኢቭን ይነሳሉ። ያው ወርዶ ካዩት እኮ ሃይቴንሽን አለ በታች በኩል በመግቢያው በር በኩል ሃይቴንሽን እኮ ሃይቴንሽን ለምሳሌ ኤግዛክትሊ እነሱ ላይ አርፈም በመብት በተፈጠረውና በነዋሪዎቹ በዛ በኩል እኮ በተቃራኒ ሳይድ ማለት እኮ ነው። በሱ መካከል መንገድ አለ። ከመንገዱ በላይና መንገዱ የመንገዱን የታችኛው የላኛው የተፈጠረበትን ጫፍና መብት የተፈጠረ ቦታ ላይ ነው ሃይቴንሽኑ በተወሰነ መልኩ መንገዱንና እንትኑ አይ ወርደን ቀጥታ ስላየ ነው ማለት አሁንም ወርደን ማየት እንቻለን። ይሄ ይዞታ ላይ ዞሮ ዞሮ ልንግባባ የሚገባው ሃይቴንሽን ላይ የተፈጠረ መብት ከሆነ ሮንግ ነው። ይሁ የመሬት ህግ ለአደጋ ተጋላጭ አድርጋሉ ካላቸውና መብት ከማይፈጠርባቸው ምክንያቶች አንዱ የሆነውን ቦታው ከፍተኛ የኤሌክትሪክ ኃይል ማስተላለፊያ መሆኑ እየታወቀ ይህን በመተላለፍ ለግለሰቦቹ መብት ተፈጥሯል። ቦታው አስቀድሞ ለኮሚኒቲ ፖሊስና ለሸማች የተሰጠ የነበረ ቢሆንም አሁን ላይ እነሱ እንዲነሱ ተደርጓል። ቦታው ላይ የኮሚኒቲ ፖሊስ ቢሮ እንዲሰራ ፈቃድ አግኝቶ ዲዛይንና የጨረታ ሰነድ ተዘጋጅቶ ለግንባታ የሚሆን ድንጋይና አሸዋ ተራክፎ ነበር። አሁን ላይ ይሄ ግንባታ እቃ ሳር በቅሎበት እየባከነ ይገኛል። በመንግስት ወጪ ነው ቦለኬቱም የገባው ድንጋዩም የገባው። ግን ያ ሁሉ ንብረት ግን አሁን ጆሮ ዳባ ልበስ ተብሎ እየወደመ ነው ያለው። ማንም ሊደርስለት ማንም ሊያየው አልቻለም። ግን የወጣው የመንግስት ወጪ ነው ተካዝና። አሸዋና ጠጠር ነው ወረደ ምናምን እያላችሁኝ ያላችሁት እሱን አንስተን ሌላ ቦታ መውሰድ ነው። ቦታቸው ከሆነ ስላልጀመር ነው ማለት ነው። ልማቱን የተበላሸ ነገር የለም። እኛ ሰላምና ጸጥታ ነው ያነሳው። ከዚህ በፊትም ኬዞ የምን ለፖሊስ ኮሚኒቲ ገብተዋል። እቃው እየነገርኩ ነው እኮ ገብተዋል። ፖሊስ ኮሚኒቲ እኮ አንድ የመንግስት አካል ነው። ተነስተዋል እቃው። የከሰረ ነገር የለም፣ ይቀመጣል እኮ። የተሰራ እኮ የፈረሰ ነገር እኮ የለም። አሸዋ ነው አይደል የገባው? እሱ ልክ ነህ። የሆነ ጊዜ ሲቆይ የሆነ ነገር ችግር እንደሚያመጣ ይታወቃል። ሌላኛው ምልከታችን ደግሞ በዚሁ በቦሌ ክፍለ ከተማ ወረዳ አንድ ሚካኤል አፓርትመንት ተብሎ በሚጠራው አካባቢ በመሬት ባንክ ተመዝግቦ የሚገኝ 418 ካሬ ሜትር ክፍት ቦታ ያለ ህጋዊ ማዕቀፍ ለግለሰቦች ተሰጥቶ መገኘቱን ሰነዶች ያመለክታሉ። በጉዳዩ ላይ ጸረ ሙስና ኮሚሽን ባደረገው ማጣራት ህገወጥ ተግባር መፈጸሙን ያሳያል። ወረዳው ላይ ብዙ ጊዜ ብንመላለስም ኃላፊዎችን ማግኘት አልተቻለም። መረጃውን የሚሰጠን አካል አላገኘ ነው። ስለዚህ ተመልሰን ወደ ክፍለ ከተማው ባለሙያ ይመደብልን ብለን ጠየቅንና ባለሙያ ተመድቦልን ቦታው ከዚህ በፊት ምን እንደነበረ ለማጣራት ማለት ነው ይዘን ሄድን። ባለሙያ አይቶ ኤክስዋይ ኮርዲኔት ከወሰደ በኋላ ቦታው ነጻና መሬት ባንክ ውስጥ ያለ ቦታ እንደሆነ አሳወቀን። ያንንም በሰነዳ አሳውቆናል ማለት ነው። ቦታው የተሰጠው ለጥቃቅንና አነስተኛ ጥሪት እንዲያፈሩበት በጊዜያዊነት ኪስ ቦታዎች በሚሰጡበት አግባብ አስተዳደሩ አውቆት በእውቅና በአስተባባሪ ውሳኔ የተሰጠ መሆኑን የሰው የቃል ማስረጃ ከአስተባባሪዎቹ አካላትም ከሄዱትም እዚህ ካሉትም ከካቢኔውም ከቀጠናው አመራር መረጃ አለኝ። የምንገዛበት 2004 የተቀመጠው የመሬት አዋጅ ነው። ከአዋጁ ይህንን ይደግፋሉ? ህጉ አሰራሩ ይህንን ይደግፋሉ? እንዴት ሊሰጥ ይችላል? አይደግፍም። የመሬት ማኔጅመንቱ ህግ ይህን አይደግፍም። የሊዝ የመሬት የሊዝ አዋጁም ህጉም ይህን አይደግፍም። በከተማ ደረጃ ግን ኪስ ቦታዎች ኦል ኦቨር ከተማውን ዞረ ማየት ትችላለ። ኪስ ቦታዎች በጊዜያዊነት ተሰጥቷቸው ጥሪት አፍርተውበት ቦታው መንግስት ሲፈልግ ለቀው ደግሞ እነሱ ጥሪት አፍርቶ ተሸጋግሮ ቦታው መንግስት ለሌላ ልማት ሊያውል ይችላል። በውስጥ አሰራር በጥቃቅንና አነስተኛ የከተማ አስተዳደሩ አውቁት የሚሰራ ስራ ነው። ወረዳው እንዴት ያለ አግባብ ገብቶ ይህንን ቦታ ሊሰጥ ቻለ? እንግዲህ በወቅቱ በዚህ ደረጃ እየመራሁ ቢሆን ኖሮ የሰራሁበትን አግባብ አሳያለሁ። አሁን ለምጠይቀኝ ጥያቄ የመሬት ባንክ የገባ ለሽንሻ ነው እየተዘጋጀ አስቀድሜ ነግሬያለሁ። ጥቃቅንና አነስተኛ አስተዳደሩ ጸጋ ብሎ
ለስራ እድል ፈጠራ አያውልም። አልደግሞ እናግራለሁ። ይሄ ተከናውኗል ኮሎ ከሆነ ሲጠጡ አይ መረጃውንም እኔ ሰጥቼውታለሁ። ከጸረሙስ የሚትፈልገው አልገባኝም። ውሎ ከሆነ አስተዳደሩ የፈጸመው ተቋሙ የፈጸመው ስህተት ነው። መረጃውን ሰጥተኛል። ሽንሻኖ ነው ይላል። ግን ተፈጽሟል ተደርጓል። ከተፈጸመ ስህተት ነው ተብሎ ይታለፋል ወይስ ይታረማል? አሁን ስህተት ነው ተብሎ ይታረማል። ስህተት ነው ተብሎ ነው የሚታረሙ። ይታለፋል አይደለም። ዛጋ የሚሰሩት ስራ ነገ ወደ ሀብት የሚቀየር ነው። ፕሮሰስ ነው የሚያደርጉት። ያችን እንዲከታተሉ የሚፈቀድ ማማል መጠነኛ አጥሮች ይኖራሉ። ግን ከዛ በላይ የሆነ በግምት 3 በ4 ወይ 3 በ5 የሆነ ቤትም ጭምርት አለ። ይህ ስህተት ነው። ይህ አግባብ ነው? ስህተት ነው። ቦታውን በመስጠት ደረጃ ማን ነው የሰጠው? እንግዲህ በሚባለው በመረጃ ደረጃ እነሱ የሚሰጡኝ የሄዱትም ያሉትም የሚሰጡኝ ይህን ነው። ግን በማስረጃ ደረጃ ያው ቃለ ጉባኤዎች እነዚህ በሙሉ የኔ አይደሉም። ይሄን ለማጥራት ከየቦታው የሰበሰብኳቸው ናቸው። ግን የለም በማስረጃ ደረጃ። ሶ አሁን ስህተቱ የማን ነው የሚሆነው? ማን ነው የመረው ብለህ ስትል ካለኝ መረጃ መሰረት ተቋሙ ነው። ቦሌ ወረዳ አንድ የሚባል ተቋም ነው ስህተቱን የፈጠረው። ሲሰራ አየር ባየር ነው የሰራው ማለት ነው። ቃለ ጉባኤዎች ካሉ ማለት ተቋሙ ሲመራ ያው ምናልባት ሲፈልጉ ሊያገኙ ይችላሉ። ምን አሁን ማግኘት አልቻልኩም። ከስራ እድል ፈጠራ የምክር ቤት ቃለ ጉባኤ አምጥቻለሁ። እዚህ ደግሞ የአስተባባሪ ቃለ ጉባኤ አይቻለሁ። እዛ ላይ አለ የለም? አሰራሩ ይህንን ነው የሚመስለው። ምናልባት ከራሴ እምነት እና ከተሰጠኝ ጥቆማ ተነስቶ ሰፊ ቦታ መሆኑ የሽንሻ ነው ቦታ መሆኑ በቆርቆሮ መገንባቱ ስህተትና ሊታረም የሚገባ ጉዳይ ነው። ክፍለ ከተማ መሬት ማኔጅመንት ጋር ተነጋግረንበታል። ችግር አለው የለውም? እነዚህ ጥቆማዎች መጥተዋል እኛ ጋር። ሶ ይህን ጥቆማ ይዘን ይህን የምናስተካክልበትን አቅጣጫ ጭምር ስጡን ብለን በአካልም ተነጋግረናል። ባለፈው ባደረግነው ውይይት ምን ምላሽ አገኘ? ያገኘነው ምላሽ ባለሙያ ይወርዳል። ጥቆማው የህዝብ ጥቆማ ነው። ለሽንሻ ነው የዋለ ነው አይደለም የሚለውን በአካል ወርደው አይተው ከእናንተ ጋር አፋጣኝ የሆነ እርምጃ እንዲወሰድ እንዲስተካከል እናደርጋለን ብለዋል አቶ ዑመር ማለት ነው፣ የመሬት ማኔጅመንቱ ዋና ኃላፊ። ወረዳው ለግለሰቦቹ ቦታውን በምን አግባብ ሊሰጥ እንደቻለ የሚያረጋግጥ ማስረጃም አልተገኘም። የጸረ ሙስና ኮሚሽን ለቦሌ ክፍለ ከተማ የካቲት 13 ቀን 2012 ዓ.ም በጻፈው ደብዳቤ ቦታው ላይ የተከናወነው ህገወጥ ተግባር የማስተካከያ እርምጃ እንዲወሰድበት በድጋሚ ቢያሳስምም ክፍለ ከተማው እርምጃ ሊወስድ አልቻለም። ግለሰቦችም ይሁን ነዋሪዎች፣ እንደገና ደግሞ ተቋማት ለሚጽፏቸው ነገሮች እናንተ ምላሽ እየሰጣችሁ እንዳልሆነ ነው የምረዳበት። ሰዎቹ መጥተው ጸረ ሙስናም ድረስ የሄዱበት ምክንያት ክፍለ ከተማውም አቤት ያሉትን ነገር ስላልፈጸመላቸው። እኔ ደግሞ በዛ አይደለም የምረዳው። ይሄን ማንዴት የተሰጠው አካል እዛ ቆሞ ህገወጥ የሚያስገነባው አካል ኢሚዲየትሊ እርምጃ እንዲወስድ እናደርጋለን። እዚህ ውስጥ እጁ ያለበት ስራ አስፈጻሚ የሚሆን ማንም እኮ ከጠየቅነት ውጭ የወረዳው ስራ አስፈጻሚ ዝም ብሎ አጥር የማሳጠር አንዳች ስልጣን የለውም። መሬት ልማት ማኔጅመንት ጋር መጥቶ ያልመለስ ነው ነገር ካለ ግን እንይ። ይኸው ለፌዴራል ስነ ምግባርና ጸረ ሙስና የእናንተ የቦሌ ክፍለ ከተማ መሬት ባንክና ማስተላለፍ ጽህፈት ቤት መልስ ሰጥቷል። በዚህ ቀን በተጻፈ ደብዳቤ በክፍለ ከተማችን ወረዳ አንድ ከላይ በተጠቀሰው ደብዳቤና ጥቆማ ቀርቦበት ተብሎ መረጃ የተጠየቀበት ቦታን በተመለከተ ባለሙያዎች በሳይት ባጣሩት መሰረት በቆርቆሮ የታጠረ መሆኑን እንዲሁም በጽህፈት ቤታችን የሚገኘው መረጃ ቋት እንደሚያሳየው ቦታው ክፍትና ለሌላ ያልተላለፈ መሆኑን እየገለጽን የሳይት የቤዝማፕ ባለሙያ ሪፖርት አባሪ አድርገን ልከናል ይልና የቦታውን ሽንሻኑ ጭምር የላከበት ሁኔታ አለ። ቦታው ታጠረ። ታዲያ ለምን አታስነሱም? አይደለም ይሄን የጠየቀው ማን ነው? ለመሬት ባንክ ጸረ ሙስና ጸረሙስና ነው። ከህዝቡ ስለመጣለት አይደለም። ጸረሙስና ህዝቡ እኮ ሲያቅተው ነው ጸረሙስና ሄደው አይደለም ነው። ይሄው ያቀረቡት ደብዳቤ አለ። እሺ፣ ለመሬት ልማት ማኔጅመንት የቀረበ ቅሬታ ካለ አሳየኝና እናርም። በሐቁ ግን መሬት ልማት ማኔጅመንት የሚፈታው አይደለም። ለምሳሌ መሬት ጸረሙስና ያቀረበው ማለት ቦታው ተይዟል እያለ ምልክት እየሰጠ አይደለም ወይ? ጸረሙስናማ የመጠየቅ ስልጣን አለው እኮ። ጠየቀ ለማን? ለመሬት ባንክ። ስለ ቦታው እንዲያጣርታችሁ ኤክስዋይ ኮርዲኔቱ ልኮ መሬት ባንክና ጥበቃ ቡድኑ ደግሞ አሁን እንዳየሁት መልስ መለሰ። በአሁኑ ሰዓት እዚህ በዚህ ደረጃ ነው ኤክስዋይ ኮርዲኔት ነው ብሎ መለሰ። እሺ፣
ይሄ ነው። ከዛ በኋላ ወደኛ የተጻፈ ደብዳቤ ለም ነው እርሶ የሚሉት? ራሱ ጸረ ሙስና ደግሞ ጽፎላችኋል ይሄን በማስመልከት። ይሄው በቀን 13/6/2012 ለቦሌ ክፍለ ከተማ መሬት ልማት ማኔጅመንት ጽፈት ቤት ለጽፈት ቤቱ ነው የተጻፈው። በህገወጥ መንገድ የተያዘ ቦታ ላይ የተካሄደ አስቸኳይ የመከላከል ጥናት ይልና አሁን ያለውን እናንተ የሰጣችሁትን ክፍት ቦታ ነው የመብት የተፈጠረበት አይደለም ብላችሁ ያላችሁትን ቦታ ከዛ በኋላ አይቶት ሄዶ ታጥሮ ቤት ተሰርቶበት አስቸኳይ እርምጃ ወሰዱበት ብሎ ጸረ ሙስና ለእናንተ አሳውቁን ሁላ ይለን። ስለዚህ ይህንን አላሳወቃችሁም ጭምር ለዚህ ምላሽ እኔም አንተ መቅጠያ መሆን የምንችል አይመስለኝም። አይ እነሱን ጠይቀን የተመለሰ ደብዳቤ የለንም። ጸረ ሙስናዎችን ጥሩ። ስለዚህ አሁን የመጣሁት ቼክ አደርጋለሁ ያልመለስነው መልስ ካለ ቅድም እንዳልከው ግን ምላሹ በወረቀት ብቻ ሳይሆን በተግባርም መመለስ አለበት። ያ ቦታ ከሚመለከታቸው ጋር ጥርጥራለሁ እንዴ? ህገ ወጥ ነገር እኮ በወረቀት ጊዜ እየተወሰደ ነው። በዚህ መሀል እኮ ለሙስናና ብልሹ አሰራር መንገድ የሚከፍቱ ነገሮች ይፈጠራሉ። ሆነም ቀረ ልክ ነህ። አሁን ለምሳሌ ቶሎ ምላሽ ስጡ ብሎ ጸረ ሙስና አጣርቶ ከእናንተ ያጣራው መሬት መልሶ ውሳኔ ስጡበት፣ አስቸኳይ እርምጃ ውሰዱበት ካለ እስካሁን ቦታው አለ። ቦታው ካለ ለምንድን ነው እርምጃ ያልተወሰደው? ጥያቄ ትልቁ ጥያቄ የማኔጅመንት ኃላፊ የነበሩት የሄዱበት ነገር ካለ ሙሉ ማጣሪያ አድርጋለሁ እስከ ወረዳ ድረስ ማለት ነው። እንዳልከው ቶሎ እርምጃ ባለመወሰዱ እኮ ሰው ተስፋም እያደረገ ሌብነቱን ማለት ነው ተስፋ እያደረገም እኮ ግንባታ ይገነባል፣ ወጪ ይወጣል። ዞሮ ዞሮ የህዝብ ገንዘብ ነው። እሱ ካለ በህገ ወጥ ላይ መሬት ላይ የተሰራ ቤት ምንም ሴኩሪቲ አንሰጥም። በቃ ምንም ኢቭን እዚህ ውስጥ ሲሰራስ ቆሞ በመሰረቱ መብት ያልተፈጠረለት ይዞታ ግንባታ ፍቃድ የሰጠው እንዴት ሊሰራ እንደቻለ እዛ ድረስ ቼክ እናደርጋለን። ወደ መሬት ባንክ አስገብተው አስፈላጊውን እርምጃ ወስደው ለእኛ እንዲያሳውቁ የሚል ደብዳቤ እና ከነመሸኛው ላክንላቸው ማለት ነው። ስለዚህ ከዛ በኋላም ክትትል ሳደርግ ነበር። እኔ ማንም ኃላፊ ያንን ነገር ለመስጠት መልስ ለመስጠት ፈቃደኛም አልነበረም። ለእነዚህ አሁን ላልናቸው ነገሮች ማጣራት ተደርጎ ብንመለስ እስከ መቼ መፍትሄ ተሰጥቶ ልናገኝና ልንነጋገርባቸው እንችላለን? በእርሶ በኩል እንግዲህ ተወሰነ ቀን ከነዚህ ተቋማት ጋር ከምንዎች ጋር ተናግረን ቢያንስ ለምሳሌ ህጋዊ እርምጃ ተወስዶ ምናምን የራሱ ምን አለው። ለምሳሌ አንዳንዶቹ ህገ ወጥ በሆነ እግድ አስመጥተው ምናምን ከሆነ ማየት ስለሚያስፈልግ አጣርቶ ምላሽ የመጨረሻውን ለመስጠት ግን አንድ ሳምንት ይበቃኛል። ኃላፊው ምንም እንኳን ይህን ይበሉ እንጂ እስከ ዛሬዋ ቀን ድረስ ማስተካከያ አልተደረገም። ሌላኛው ጉዳያችን በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ አንድ ጋር ምንት ኦሮሚያ ኮንዶሚኒየም ተብሎ በሚጠራው አካባቢ አርሶ አደር ለተባሉ ሁለት ግለሰቦች አላግባብ የተሰጠ ቦታ ነው። ገነት ሲሳይና በላይ ሰርቤሳ ለተባሉ ሁለት ግለሰቦች አርሶ አደር ናቸው፣ ቦታው የነሱ ነው ተብሎ በወረዳው የተረጋገጠላቸው ቢሆንም ቀደም ሲል ቦታውን ይዘው ቤት ሰርተው አልተገኙም። በማናለብኝነት ነው ዝም ብሎ መጥተው ያጠሩት። እኛን ራሱ እስከ ማስፈራራት ሄደው ነው ያጠሩት። እኛ ነው ይሄ ህጋዊ ቦታችን ነው ካርታችን በሚያሳየው መንገድ ምናምን ሁሉ ልናሳያቸው ይፈልገን ነበረ። ክፍለ ከተማ ለዛ ይልኩናል። እዛም ስንሄድ ወደ ደንብ ይልኩናል። ደንብ ስንሄድ ካርታና ፕላን የወጣው እኛ ጋር ምን ይልካል ራሱ ጋር ይሄድ፣ እኛ ካርታና ፕላን የሌለው ነው የሚሉናል። እነሱ ጋር ስንሄድ ደግሞ ዘግቶ ይሄዳሉ። ይኸው 8 ወር የሚሆን አንድ ቀን አላቋረጥም እንመላለሳለን፣ ግን ምንም መፍትሄ ልናገኝ አልችልም። መሬቱን እዛች መጦ የወሰደበት አግባብ ቶታሊ ስህተት ነው። እሱ ብቻ አይደለም ከወሰደ በኋላ ወደ ሶስተኛ ወገንም አዙሮታል። ግለሰቡ ወደ ሶስተኛ ወገንም እንዲዞር ተደርጓል። እሱ ወሰደና ሴቱን እሷ ወሰደችና ለወንድሟ ወይም ደግሞ ወንድሟ ወሰደና ለእህቱ ነው ያዞረው። ይሄ በጠቅላላ ከዚህ በኋላ ያለውን ማምከን በህግ ስለማይቻል፣ በእኛ አሰራር ወደ ሶስተኛ ወገን የዞረን ስለማይቻል፣ ለምሳሌ እኔ ዴሊበሬትሊ ሰርቄው ሊሆን ይችላል፣ አሰራር ጥሼ ወስጄ ሊሆን ይችላል። ነገር ግን አንተ ያንን መሬት ሳታውቅ ገዝተህ ሊሆን ይችላል መሬት ስላገኘ ብቻ። ስለዚህ ያንተ መብት ሌላ አንተን ሊፈጠርበት ስለማይገባ ያንተን መብት ማስተካከል የሚቻልበት ይሄ ጉዳይ ይሄን የፈጸመ ያስፈጸመ አርሶ አደር ሳይሆን አርሶ አደር ነው ብሎ ፋይል ያደራጀ እዛ ቦታ ላይ ሳይኖርበት እየኖረበት ነው ብሎ ካርታ አውጦ የሰጠ በሙሉ እንዲጠየቁ ፕሮሰስ እያመቻቸን ነው ለአቃቢ ህግ ክስ ተመስርቶ እነዚህ ግለሰቦች ተጠያቂ እንዲሆኑ። በዚህ ጉዳይ ላይ ተጠያቂነት ከተረጋገጠ በኋላ ሶስተኛ ወገን ምን ይሁን የሚለው መፍትሄ የሚሰጠው ይሆናል። ማለት አርሶ አደር ናቸው ተብሎ ቦታው ተዘጋጅቶላቸው መብት ተፈጥሮ የማረጋገጫ ካርታ ሲሰጥ የት ነበረ ክፍለ ከተማ? አርሶ አደር ነው ተብሎ መታወቂያ ተዘጋጅቶለታል። ይሄን ያዘጋጀው ወረዳ ነው። ገበሬ ነው ተብሎ
ግብር የገበረበት ደረሰኝ ፋይሉ ላይ ተያይዟል። ገበሬ ነው ተብሎ መታወቂያ ተዘጋጅቶ ገበሬ ነው ተብሎ ተዘጋጅቶለት ይሄን የወረዳ አስተዳደሩ አረጋግጧል። የአርሶ አደር ኮሚቴም አረጋግጧል። ከዚህ በላይ የኛ ክፍለ ከተማ መሬት ልማት ማኔጅመንት ተቋማት ሊያጣሩት የሚችል ነገር ቢኖር አንድ ነገር ብቻ ነው። ሪሊ ይሄ አርሶ አደር የተባለው ሰው አርሶ አደር አይደለም ብለን ዲናይል እናደርግ እንችልበት እድልም አሰራርም የለምኛ እንደ ተቋም። ምክንያቱም ይሄን እንዲያረጋግጥ ባሰራር ለሌላ ሰው ተሰጥቷል ይሄ ስልጣን። ነገር ግን ሪሊ ይሄ አርሶ አደር እዛች ቦታ ላይ ይቺናት የኔ ቦታ ብሎ ይዟት በመጣት ቦታ ላይ እየኖረበት ነው አይደለም የሚለው ግን መረጋገጥ ነበረበት። ሐላፊው አርሶ አደር ስለመሆናቸው የወረዳው ስልጣን ስለሆነ ምንም ማድረግ እንዳልቻሉ ቢገልጡም ቦታው አስቀድሞ መያዙንና ቤት የተሰራበት መሆኑን የማረጋገጥ የክፍለ ከተማው ስራ ቢሆንም ይህ አልተሰራም። በዛ ፈንታ በቦታው ላይ ቤት ሳይኖረው 100% የተጠናቀቀ ቤት አለ ተብሎ ሪፖርት ተደርጓል። ለምን አልተረጋገጠም ነው? አሁን አልተረጋገጠም ካርታው ላይ ቤት ሳይኖር ቤት አለበት ብሎ ስኬች አርጓል። በእነዚህ ግለሰቦችስ ላይ እናንተ እንዳስተዳደር አስተዳደራም ይሁን ህጋዊ እርምጃ ወስዳችኋል ወይ? በዚህኛውና ሌሎች ተመሳሳይ ጉዳዮች በህግ እንዲጠየቁ ያደረግናቸው አሉ። ምንድን ነው የተጠየቁት? አሁን እነዚህ ለምሳሌ ይሄንን ያረጋገጠ ባለሙያ በዲሲፕሊን ተጠይቋል። ያረጋገጠው የስራ ሂደት አስተባባሪ በህግ ተከሶ ለሶስት ወር ያክል ታስሮ አሁንም ጉዳዩ በፍርድ ላይ ያለ። ትክክል አለመሆኑን ካመናችሁበት ካርታውን አምክናችሁ መሬቱን ለምንድን ነው ወደ መሬት ባንክ እንዲገባ ያላደረጋችሁት ወይንም ደግሞ ግሪን ኤሪያው እንዲመለስ ያላደረጋችሁት ለምንድን ነው? አንድ ያላረጋገጥኩት እኮ ይሄን ነው አልኩ። ያላረጋገጥኩት እኔ ግሪን ስለሆነ አይደለም። ግሪን ባይሆን ያ ቦታ የመንግስት ከሆነና ህገወጥ ከሆነ ወደ መሬት ባንክ መግባት አለበት። ዛት ኢዝ ካርታው መክኖ ወደ መሬት ባንክ ገቢ ተደረገ። ምን መሰለ እንደዛ እንዳታረግማ ምን መሰለ መሬት ባንክ እንዳታስገባው አርሶ አደር ስለመሆኑ መረጋገጫል። ተረተኛለ አርሶ አደር ነው ግብርም ይገብራል ይሄ ሰው ተብሎኮ መረጋገጫል። እንደዛ ከሆነ ታዲያ ግለሰቦቹ ቴክኒካሊ የፈረሙትና ስራ ሂደቱ ለምን ተጠየቁ? ይሄው አርሶ አደር ስለሆነ ብለው ስለሰጡ አይደለም የጠየቅንኝ። እዚህ ላይ ቤት ሳይኖር ቤት እንደተሰራ አድርገህ ካርታ ሰርተህ ሰጣል ነው የኛ ጥያቄ። እንጂ አርሶ አደርነቱንማ ዲናይል እናደርግ አንችልም እኛ ስልጣንም የለንም በዛ ደረጃ። ጋራ መጠቀሚያ የመንግስት ሀብት ወደ መሬት ባንክ መክኖ መግባት አለበት ነው? አሁን ምን ልናደርግ የምንችለው በዚህ ደረጃ? በዛ መሬት ላይ ምንም አይነት ግንባታ እንዳያካሂዱ፣ እንዳይሸጡ፣ እንዳይለውጡ ማገድ እንችላለን አሁን እኛ። ነገር ግን ቶታሊ ካርታውን ለማምከን ወደ ሶስተኛ ወገን ተላልፏል። ስለዚህ ሶስተኛ ወገን እንዴት ነው የሚዳኘው? ሶስተኛ ወገን ህግወጥ፣ አንድ ህግወጥ ከሆነ ሰው በህጋዊ መልኩ ቢገዛ ህግወጥ ነው። እንደ ህጉ አንድ ህግ ወጥ የሆነን እንትን በህጋዊ መልኩ ስለገዛ ብቻ ህጋዊ በደል ይደርስበታል የሚለው ህግ ወጥ ስለገዛ ህግ ወጥ በመግዛት አጣርቶ መግዛት አለበት። አይደለም እኔ ገዢ ብሆን አጣርቼ ነው የምገዛው። እሺ፣ ምን ብለህ ምንድን ነው የምታጣረው? ክፍለ ከተማ ሄጄ መሬቱ ህጋዊ ስለመሆኑ እያንዳንዱ ካርታው ትክክል ስለመሆኑ አጣራለሁ። ካርታ ሰጥቶታል እኮ እናንተ ደግሞ ይዛችሁታል እኮ ካርታውን ትክክል አይደለም ብላችሁ ግለሰቦችን እየጠየቃችሁ ነው። ዛት ኢስ ይሄ እኮ የሆነው ይሄ መሬት ለሶስተኛ ወገን ከተላለፈ በኋላ ሰዎች ወደ ጥቆማ ከመጡ በኋላ የተደረገ ነው። ስለዚህ ግለሰቦች ቦታ ሲገዙ ክፍለ ከተማም ሄደው የሚያጣሩት እንትን ሙሉ ለሙሉ ተአማኒ አይደለም ማለት ነው? ምን ማለት ነው? እኛም ዜጎቹን ምን መክረው እኔ እንደዛ ተቋም ኃላፊ ምን መክረው የአርሶ አደር እና ከአርሶ አደር ጋር የተያያዙ መሬቶችን ሲገዙ በፍጹም ጥንቃቄ ሊሆን ይገባል የሚል እምነት አለኝ። እንደዛ ካልሆነ እነሱም አደጋ ላይ የሚወድቁበት እድል አለ። ምክንያት ቀደም እንዳልኩ ነው። ቀደም ብሎም አሁንም እኛ ከመጣንም ብዙ ነው የሚሰራው ስራ። ክፍለ ከተማው ስለ ግለሰቦቹ የገበሬ ልጆች ሁሉ ገበሬ የሆኑ ማቀው ነገር የለም። ይህን አጣርቶ ባለቦታዎቹ እነሱ ናቸው፣ ካሳ አልተበላባቸው፣ ቦታው የእነሱ ነው ብሎ አጣርቶ በኮሚቴ የሚያመጣው ወረዳው ነው ብሎ ምላሽ ሰጥቷል በዚህ ጉዳይ ላይ። ስለዚህ ለእነዚህ ግለሰቦች ወረዳው እንዴት እንዲህ አይነት ድጋፍ ሊሰጥ ቻለ? ቁልፍ ከፍቼ ብቻ ነው የገባሁት እኔ ማለት ነው። ስለዚህ እነዚህ ሰዎች መብት የተፈጠረበት ቦታ ላይ ትክክል አይደለም የሚል አቋም አለኝ እኔም ማለት ነው። ግን ደግሞ መብት ሲፈጠርለት ይሄ አካል ገበሬ ነው፣ የልማት ተነሺ ነው፣ ምንድን ነው የሚለው ነገር ፋይላቸው መሬት አስተዳደር ላይ ስለሆነ ያለው እዛ ሄጄ አጣርቼ ቀጣይ የኔን እርምጃ መውሰድ ከኔ ይጠበቃል።
ሰነዶች ይኖራሉ። አየር ባየር የሚሰራ ነገር ስለሌለ ያው ማተም ተደርጎ በህጋዊ በነበረው ስራ አስፈጻሚ ተመርቶ የተላከ ደብዳቤ ነው እና ደብዳቤውን እርሱ አላገኙትም? ደብዳቤውን አላገኙም። ተገቢው ካሳ ተሰጥቷቸው የነዛም ሰዎች መብት ፈጠራ ተጸድቆላቸው ከዛ በኋላ የተሰሩ ቢኖሩ እንዴት ነው የምታስተናግዱት? ካሳ ተከፍሎባቸው መሬት ባንክ የገቡ መሬቶችን በተመለከተ ይሄ በነገራችን ላይ መረጃው የለም። ካሳ ተከፍሎበታል ተብሎ ከበደ የሚባል አርሶ አደር በመሬቱ ላይ ካሳ ስለመከፈሉ የሚያረጋግጥ ማስረጃ ምንም የለም። ክፍለ ከተማ ውስጥ ከዚህ በፊት በነበረ ጥፋት ተሰርቆ መረጃው ሰዎች ሁሉ ተጠይቀውበታል ነው እኔ ያለኝ መረጃ። ታስረዋል። ያንን መረጃ የመንከባከብ የመጠበቅ ለሚመቀጥለው ሰው የማስተላለፍ ምናምን ኃላፊነት የነበራቸው ሰዎች እንዲጠየቁ ተደርጓል። በዚህ ምክንያት ሁሉም ሰው ይነሳና አሁን የመሬት ቫልዩ ካለበት ዋጋ ሁኔታ ተነስቶ ይነሳና ይሄ የኔ መሬት ነው የቤተሰቦች መሬት ነው በሚል ጥያቄ ያቀርባል። አይ ካሳ ተከፍሎበታል ብለህ ለመመለስ ማስረጃ ያስፈልጋል። ማስረጃው የለም። በዚህ ደረጃ ምንድን ነው እየተደረገ ያለው? እንደ ዋናነት የአርሶ አደር ኮሚቴ ወረዳዎች ስለዛ መሬት ታሪክ መረጃ እንዲያቀርቡ ብቻ እና በዚህ ደረጃ የማጣራት ስራ እየተሰራ ነው። ይሄን የማድረግ ስራ እየተሰራ ያለው ነገር ግን ከዚህ አንጻር ሪሊ አንዳንዶቹ በተለየ መንገድ ከዚህ ከተቀመጠው አሰራር ውጪ መሬት እየወሰዱ ያለበት ሁኔታ እንዳለ የሚያሳይ ነገር አለ። በኮሚቴዎቹ ተረጋግጧል የተባለው የመሬት ባለቤትነትም የይዞታ አስተዳደር አገልግሎት አሰጣጥ መመሪያ ቁጥር 12 ህዝባር 2004 ዓ.ም ተመረተ ከሚያዘው ውጪ በ1997 ዓ.ም ያልያዙትና የቤት ግንባታ የሌለው እንዲሁም በላይን ማፕ ወይንም ደግሞ የመስመር ካርታ ላይ የማይታይ መሆኑን የአይናችን የመርመራ ክፍል ለማጣራት ችሏል። ይህ የተሰጠው ቦታም በኮንዶሚኒየምና በህብረት ስራ መኖሪያ ቤቶች መካከል አስፋልት ላይ የሚያገናኝን የ20 ሜትር መንገድ በከፊል ዘግቶታል። ላይ ፕሎት አድርጎ ወጥቷል። ይሄ ተሰጥቷል። ከዛ ጀምሮ እዚህ ድረስ ተሰጥቷል። ይሄ ዝግ ነው፣ ሙሉ ለሙሉ ዝግ ነው። እዛ ቻርቱ ላይ እንዳየው እዚህ ላይ ለሰው ስለሰጡ መውጣት አንችልም። በዚህ በኩል እዚህ የሚኖር ሰው እሳት አደጋ ቢፈጠር፣ ሌላ ችግር ቢፈጥር፣ ሰው ቢታመምበት ላይ ወጥቶ ነው የሚዞረው። ላይ ይሄ ፊት ለፊታችን የሚታየው ቱዌይ መንገድ ላይ የሚገናኝ ሰፊ መንገድ ነው ያለው። ከታች ራሱ አፓርታማዎቹን ይዛችሁ ብትመጡ ቤቶቹን 3 ሜትር እያለፈ ነው ድሬኔጁ ተሰርቶ የመጣው። ልክ እኛ ጋር ሲደርስ ይህንን ሁለቱን የእኛን ግሪን ኤሪያ ቦታ ያጠሩት ሰዎች ለማትረፍ ሲባል እንደዚህ ቤንድ አደረገ። እሱን ራሱ ወረዳችሁ ማየት ትችላላችሁ። እንደዚህ አጣመውት ሄደው እዚኛው ላይ እንዲገናኝ ያደረጉት ያንን ቦታ የእኛን ግሪን ኤሪያንም መንገዱንም የአስር ሜትር መንገዱንም ግማሹን አጥረውት ማለት ነው። 120 መንገድ ላይ የሚደርሰው መንገድን በተመለከተ ግን እኔ ራሴ ቴክኒካል ቲም አስወጥቼ ቆሜ ሰርቬይ ተደርጎ እዚህ ላይ የትም የተፈጠረው መብት ይህም መንገድ እንዳልነካው አረጋግጫለሁ። አንድ ግን መጀመሪያ ዲቹ ሲሰራ የተቆፈረበት ቁፋሮ ጭምራል። ቆይ ዲቹ ምናምን አይደለም። አሁን ስለ ዲቹ ብቻ ሳይሆን ወይ እንግዲህ በቴክኒካል እንትኑ ላይ ስህተት ካለ ሌላ ከዚህ ደግሞ ገለልተኛ ይሆን። ሁለተኛ ካርታ ተዘጋጅቶላችኋል። ለምን አስፈለገ? አሁን ለማህበረ ቤቶቹ መጀመሪያ የተሰጣቸው ካርታ አለ። እዚች ጋር ኖርማሊ እንደምናየው ይሄው ካርታቸው ላይ ምን ይላል? እሱም ላይ አለ ማየት ይችላሉ። ሁለት ስለሆነ አሁን 20 ሜትር እንደገና ከቤቱ 3 ሜትር በዚህ በኩል ደግሞ ወደ 7 ሜትር 10 ሜትር የሚለው መንገድ አለ። እሱ ላይ ፈርስት ፔጅ አይ እዚሁ ላይ ካርታቸው ላይ የተሰራላቸው ካርታ ላይ ምን ይላል? እሱ ላይ 20 ሜትር አለው አይደል? ከ20 ሜትሩ ጎን 3 ሜትር አለው አይደል? ክፍተት ይሄ ካርታ እንዲቀየርና በአዲስ መልክ እንዲወስዱ ተደርጓል። ለምን ተደረገ? ቤንድ ባያደርግና ካርታውን ማስተካከል አያስፈልግም ነበር? ለምን ማስተካከል አስፈልገ ነው ጥያቄ። አይ ኖርማሊ ይሄኛው እንደዚህ መደረጉ እኔ አላቅም። አይናችን የምርመራ ክፍል በቦታው ተገኝቶ መመልከት እንደቻለው ለማህበራቱ ቀድሞ የተሰጣቸው ካርታ ላይ ከቤታቸው እስከ 20 ሜትሩ መንገድ ያለው ስፋት 3 ሜትር ብቻ የነበረ ሲሆን ለሁለቱ ግለሰቦች ካርታ ከተሰጠ በኋላ ግን የመንገዱ ርቀት ወደ 7 ሜትር የሚጠጋ ሆኗል። ቀድሞ ተቆፍሮ የነበረ የመንገዱ የውሃ ማስተላለፊያ ተተቶ በአዲስ ቁፋሮ ተተክቷል። መንገዱ ዋናው ትክክለኛው ቀጥ ብሎ በፕላን መሰረት የተሰራውና በዛው መሰረት ማለቅ ያለበት ቦታ ለነዚህ ለተሰጣቸው ግለሰቦች ሲባል 3-4 ሜትር ወደ ጎን እንዲሄድ የተደረገበት በግልጽ የሚታይ ነገር አለ። እኛም በካሜራችን ያዝነው ማለት ነው። ስለዚህ እናንተ ለምን አጠየቃችሁ? እዛ ጋር ገበሬ ነው፣ የገበሬ ልጅ ነው። መብት ተፈጠረለት ብቻ ሳይሆን
እንደ አስተዳደርም መንገድ ነው እየተዘጋ ያለው እዛ ቦታ ላይ እንደ ማህበሮቹ ሳይሆን እንደ አስተዳደርም እኛም ጥያቄ ያለን እዛ ጋር እያልኩ ነው ያሉት። እርምጃ እየወሰዱ ለመሄድ አንተ ፋክት የሆነ መረጃ ይዘህ ነው ማምከንም እንዲፈርስም ለማድረግ። እንደ መንገዱማ ቢሆን ካርታ ባይኖረው የግንባታ ፍቃድ ባይኖረው እንደመጣው ነው ማነሳው የነበረው። የተቸገርኩት ህጋዊ ይመስልሃል? ውስጡ ግን ሌላ ነገር የያዘ ነገር አለ። በከተማ ደረጃ አብዛኞቹ በሚባል ደረጃ በሁሉም ማስፋፋያ ባላቸው ክፍለ ከተማዎች በሙሉ ይሄ ስራ በጣም እየተስፋፋ ነው የሄደው። እነዚህ ነገሮች አልኩ ሙስናና ብልሹ አሰራርን በጣም ያስፋፋሉ፣ ህገወጥነትን በጣም ያስፋፋሉ። ስለዚህ ከዚህ አኳያ መንግስት መስራት ያለበትን ስራ እየሰራ ነው የሚል ስሜት የለኝም እኔ በራሴ። በከተማዋ በተከናወኑ የመልሶ ማልማት ስራዎች አርሶ አደሮች ከነበሩበት የእርሻ ቦታ በሚነሱበት ወቅት መንግስት የጠራ መረጃ መዝግቦ ባለመያዙ በአርሶ አደሮች ስም መብት የሌላቸው ዜጎች በህገወጥ መንገድ የማይገባቸውን መሬት አጥረው የያዙ እንዳሉ አይናችን ምልከታ ባደረገባቸው ቦታዎች ለማረጋገጥ ችሏል። በከተማዋ ማስተር ፕላን ለአረንጓዴ አካባቢነት አገልግሎት እንዲሰጡ የተለዩ ቦታዎች ከታለመላቸው ውጪ ለግለሰቦች ጥቅም በህገወጥ መንገድ እየተሰጡ ነው። ለማሳያ ይህን አነሳን እንጂ በከተማዋ የሚገኝ የመንግስት መሬት በአግባቡ መዝገቡ ማስተዳደርና መጠበቅ ባለመቻሉ ከ1.3 ሚሊዮን ካሬ ሜትር በላይ መሬት ያለአግባብ በግለሰቦች ተወሯል። በህግ ስልጣን ያልተሰጣቸው አካላት መሬትን ለግለሰቦች እያስተላለፉ መሆኑንም ታዝበናል። የሚመለከታቸው የስራ ኃላፊዎችም ቢሆኑ የሚጠበቅባቸውን ኃላፊነት ባለመወጣታቸው ለችግሩ መባባስ ምክንያት መሆኑን ተመልክተናል። ከዚህም በተጨማሪ ለፕሮግራም በተንቀሳቀስንበት ወቅት ኃላፊዎች በኃላፊነት ቦታቸው ላይ ረክተው የማይቀመጡ መሆናቸው ስራውን ተረድተው ማስተካከል እንዳይችሉ ከማድረጉም በላይ አላግባብ ስልጣናቸውን የተጠቀሙትን ተጠያቂ ማድረግ እንዳይቻል አድርጓል። አብዛኛው የከተማዋ ነዋሪ በመኖሪያ ቤት እጥረት ከፍተኛ ችግር ውስጥ ባለባት አዲስ አበባ ይህን መሰል ችግሮች እየተበራከቱ በመሆኑ በጉዳዩ ላይ የሚመለከታቸው የመንግስት አካላት ኃላፊነታቸውን በአግባቡ ሊወጡ ይገባል መልእክታችን ነው። ቸር ያቆየን።